بسم الله الرحمن الرحيم بالله سم اجيك بطام روح بطام ازاني بهونو مسغانا اوقاتو لتلقاو طبابو لرققاو ازنتو مهرتونا چرنتو لسفاو يساو لجوچن بامارا قوام لفتارو يمناستاو لبتن لب يمناغنازببتن ايمرو بمستت تعلق مهم بقات للجسن يملؤنت بعلبيت لهون الله مسكانا يقباو سلاتنا سلام لماننتاچن اسلطاين لسكيتاچن واستنا لهلوناچن موديل لهيوتاچن كارتا لعالم ازنت بهونوت بتفكاريونا بتعلقو نبي لا يهون يسولج يتفطرو لمندنو كليلة فترة عالم بمن الليال مسارتاوي بحرياتو من مناتشو تنكارانا دكاما قونوتشوس عالما كاللوس بمن منقل يوقال ملو فترة عالمنا سباوي هيوات يمي قزبتن هققات لماوك يمي تشالون ديتنو لميلوتنا لليلوتشم مسارتاوي تياكيوتش ملس لماقينيت يا قرآن سو وين مسلم منم عينة شقري اللبتم يسولج يتفتر ربتن عالما هيواتون انديتن دمي مرا يزالك إيتها مدرشو من اندهونه يهولد تعلم هيوتو لما بجت يمياس تلو المساري كماغني تبلته من نقر عالي ودنا يتكبراتو تملكاتو تشاتشن بزاريو يان دافتا ساعتاتشن يسولج ممارياس لهونو قرآن بتلي ايو هاقرات بتلي ايو قوانقوش مترقومون بهاقراتشنس بأمارينا ترقوم بسهوف ملك ماتينا بمان تزاقات جيميلون ودو هالا ملس بلن استاوسن بزماناتشن دقمو زمن بواجو تكنولوجي بمتاكم ليلة رمضان ستقوطا هونو بتلي يملكو تزاقاش طوال يهنن ستقوطا كزاقات جلن واندموش قارم قويتان عدر قالن عبراتشون قويو بنبيات مدم دميا بمجرشو زمن نبي عما كاينينت اسكالة تنساي لسو لجو جيهيوت ممريانا فوس ساجي يكدسو مزعف مقواجا بقيتاتشنا الله يطبق عقال كيلاني تشارو ያነበበው ደረጃው ከፍ የሚልበት የተገበረው ደግሞ ህይወቱ ስኬታማ የሚሆንበት ድንቅ ተአምር ቁርአን ከወረደበት ጊዜ ጀምሮ እስከ ዛሬ የሙእሚኖችን ልብ የሚማርክ የማያጠራጥር የሰው ዘር መድህን ቁርአን ቁርአን 114 ምዕራፎች ሲኖሩት በውስጡ 77430 ቃላት 18994 ልዩ ቃላት አሉት። በቁርአን ውስጥ 750 አንቀጾች ተፈጥሯዊ ጉዳዮችን በማንሳት ከዙሪያችን አልፈን ዓለማችንን እንድንቃኝ ያነሳሱናል። በዓለማችን በከፍተኛ ሁኔታ ቁርአንን በማተም ለአማኙ የሚያከፋፍለው በመዲናቱል ሙነወራ በ1985 የተከፈተው የንጉስ ፈድ የቁርአን ህትመት ማዕከል አንዱ ነው። 30 ሚሊዮን ኮፒዎችን በየአመቱ በማተም መካና መዲናን ጨምሮ ለሐጅ ለሚመጡ እንግዶችና ለዓለም ሙስሊም ማህበረሰብ በነጻ ያከፋፍላል። ቁርአን በቻይንኛ፣ ራሽያን ጨምሮ በ15 በአውሮፓ ቋንቋዎች፣ 15 በአፍሪካ ቋንቋዎችና በሌሎችም በተለያዩ ሀገራት ቋንቋዎች ከ110 በላይ በጽሑፍ ተተርጉሟል። በርግጥ ቁርአንን መተርጎም ከቅርብ ጊዜ ተጀመረ ሳይሆን ቀደምት የሙስሊሞች ተግባር ነው። የመጀመሪያው ተርጓሚ ራሳቸው የዓለም ዝነቱ ነብይ ሰለላሁ ዐለይሂ ወሰለም ሲሆኑ በተግባራቸውም ሆነ በንግግራቸው የቁርአንን ትርጉም አሳይተውናል። አሁን ወደ ሀገራችን እንመለስ። እንደ ኢንሳይክሎፒዲያ አማሃሪካ ገለጻ ቁርአን በኢትዮጵያ ቋንቋዎች በተለያየ ዘመን ተተርጉሟል። ዙራምቤ እንግዳ ደግሞ ከአማርኛ ወደ ግዕዝ መልሰውታል። የአማርኛውም የግዕዙም ቁርአን በአክሱምና በጎጃም ይገኛሉ ይሉናል። በኢንሳይክሎፒዲያ ኢትዮጵያ ገለጻ ከፊል የተመረጡ የቁርአን ክፍሎች በሁለት ሙስሊም ጓደኛሞች ተተርጉሞ በአለቃ ታይ ታረሙ እንደ አውሮፓውያን አቆጣጠር በ1906 ታተሟል። በሰዓቱም ከቁርአን የተቀዳ በሚል ነበር የወጣው። ይህ ትርጉም የት እንደሚገኝ መጽሐፉ አይገልጽም። በልጅ ኢያሱ ዘመንም ሙከራ ነበር። የቁርአን ትርጉም በኢትዮጵያ ቋንቋዎች በተለይም በአማርኛ ያሳለፈው ታሪክ ጥልቅ ጥናት ይጠይቃል። በ1961 በአጼ ኃይለ ሥላሴ አዛዥነት አዲስ አበባ ላይ ለሚመሰረተው የአፍሪካ አንድነት ድርጅት እንዲደርስ የቁርአን አማርኛ ትርጉም እንዲጻፍ አዘዙ። በጊዜው የትምህርት ሚኒስቴር የነበሩት
ዶክተር መናሴ ኃይሌ በማስተዋወቂያ ሚኒስቴር የሚታተመው የዓለም ጋዜጣ መከተል ዋና አዘጋጅ የነበሩትን ሐጅ በሽር ዳውድን አዘዙ። ሐጅ በሽርም ሀገር አቀፍ የቁርአን ትርጉም ኮሚቴ በማቋቋም ጥረታቸውን ጀመሩ። በወቅቱ የነበረው ፈተና ከእስላማዊ ቀጥ በተጓዳኝ በአላማዊ ቀጥም አማርኛ ቋንቋን አስተካክሎ ከመጻፍ ባለፈ የቋንቋው ሳዋሳውና የስነ ልሳን ህግጋትን ጠንቅቆ የማወቅ ብቃት ማግኘት ነበር። የመጀመሪያውን የሚያሟሉ በርካታ ሊሞች ቢገኙም ሁለተኛውን ማሟላት የሚችሉ ግን ሊገኙ አልቻሉም። በወቅቱ በሐጅ በሽር ተቋሚነት ሁለት ሰዎች ተገኙ። እነርሱም በደሴ ከተማ የወይዘሮ ስህን ትምህርት ቤት መምህር የነበሩት ሐጅ መሐመድ ሳኒ ሀቢብና የሸሪዓ ፍርድ ቤት ዳኛ የነበሩት ሼክ ሰይድ መሐመድ ሳዲቅ ነበሩ። በዚህ መሰረት ሁለቱ ዓሊሞች ስራቸውን ሲጀምሩ ሐጅ በሽር ዳውድና ሼህ አብዱል ከሪም ኑር ሁሴን ተባባሪ ኤዲተሮች ነበሩ። ከ15 ወራት ወይም 1 አመት ከ3 ወር በኋላ ስራቸውን ሲያጠናቀቁ ከየክፍለ ሀገሩ የተመረጡ 5 ዓሊሞች አንብበው የእርማትና የማሻሻያ ሐሳብ በሰጡት መሰረት ለህትመት እንደበቃ ታሪክ ከትቦታል። እስከዛሬም ወደርናቸው ያልተገኘለት የአማርኛ የቅዱስ ቁርአን ትርጉም ወደ ህዝብ እንዲሰራጭ ያደረጉት ደግሞ የነጃሺ ማተሚያ ድርጅት ባለቤት ሼህ ሰይድ መሐመድ ኑርዬ ናቸው። በ1961 ዓመተ ልደት 2000 ትርጉም ቁርአን ህትመቱ ታፍኖ ለአመታት ሳይሰራጭ ይቆያል። በዚያ ጊዜ የነጉሱ ዘመን ስራዎችን ደርግ ያቃጥላል። የደርግ ዘመን ስራዎችን ደግሞ ኢሃዲግ ያቃጥል ነበርና ይህንን የሰሙት ሼክ ሰይድም የቁርአን ትርጉሙ ኢሃዲግ እንደገባ ሊቃጠል ሲሰናዳ ሁሉንም እርሳቸው ገዝተው ወደ ቤታቸው አመጡት። በቅድሚያም ለሽያጭ ያቀርባሉ። ቆይቶ ደግሞ በህዝብ አስተያየት መጠነኛ እርማት ተደርጎለት በ1997 ዳግም አሳተሙት። ለሀገራቸውና ለሙስሊሙ ኡማ ላበረከቱት ታላቅ አስተዋጽኦ በዚህ አጋጣሚ አላህ መልካም ስራቸውን ይደድላቸው ለማለት እንወዳለን። ውድ ተመልካቾቻችን፣ ይህን ሁሉ አልፎ ዛሬ የምንጠቀምበት ወደ አማርኛ በጽሑፍ የተተረጎመው ቁርአን ለመጀመሪያ ጊዜ በ1961 የመጀመሪያ ወራት ውስጥ ነበር። ከ51 ዓመታት በኋላ ደግሞ በዚህ በማይረሳው አስጨናቂ ወቅት የዓለም ሀገራት በየግል ማህደራቸው አንድ አይነት ታሪክ በመዘገቡበት በዚህ ጊዜ በገጣሚ መሐመድ ፈረጅና በድምጽ አቀናባሪው ወረደላህ መሐመድ የጋራ ትጋት ለ24 ወራት ወይም 2 ዓመታትን ከፈጀ ዝግጅት በኋላ በነቅራ የዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት አማካኝነት ሌላ ታሪክ ሆነ። ቁርአን በሀገራችን በአማርኛ ቋንቋ በጽሑፍ ሊተረጎም የቻለው በፖለቲካዊ ጫና በኃይለ ሥላሴ የንግስና ዘመን በ1961 ዓመተ ልደት ነበር። ይህ ከሆነ ከ49 ዓመታት በኋላ ወደ ድምጽ ለመቀየር ሐሳቡ እንዴት መጣ? ሐሳቡ የመጣው በራስ ተነሳሽነት የሆኑ ወንድሞች የአክፍሮት ኃይላትን እንቅስቃሴ መክታት እንሞክር፣ አትሊስት በአቅማችን ለመከላከል ጥረት ማድረግ አለብን ብለው ያመኑ ወጣቶች፣ ስቷሮችም አሉበት ምናከብራቸው ወንድሞች እነሱ ናቸው። እንደ አንድ ስልት የወሰዱት ቁርአንን የቁርአን የአማርኛ ትርጉምን በድምጽ አሰርቶ ለሁለቱም ወገን አንደኛ እምነቱን በደንብ እንዲረዳ ምንፈልገው ሙስሊም አለ እሱ ከቁርአን ጋር ርቀቱን እንዲያጠብ በደንብ የተሻለ ትውውቅ እንዲኖረው ለማስቻል፣ ሁለተኛ ደግሞ ጀስት ሙስሊሞች ያልሆኑ ወገኖች የቁርአንን መልእክት በቀላሉ ሄደው የቁርአን ትርጉሙን ገዝተው ወይም ደግሞ ተውሰው መጽሐፍ በእጃቸው ይዞ ይህን ሁሉ ነገር ሊያስቀር ይችላል ብለው ያሰቡትን ንባብ በድምፅ እንዲዘጋጅ በዛ ነበር። ይህንን ሀሳብ ይዘው የመጡ ወንድሞች ጋር ነበረ የተወያየ ነው። በሰዓቱ እንደ ቅድመ ሁኔታ ያስቀመጧቸው ነገሮች ነበሩ። ካልተሳሳትኩኝ እኔ ሶስተኛው ሰው ነኝ። ሌሎች ሁለት እጩዎች ነበሩ። ማስታውሰው ነገሩ በመስፈርት በቅድመ ሁኔታ ሳይሆን በአላህ ምርጫ ነው የሚሆነው። ምክንያቱም ይሄ በጣም ትልቅ ታሪካዊ ስራ ነው። እዚህ ውስጥ መሳተፍ የማይፈልግ ማንም የለም። ስለዚህ ማንኛውም ሰው የቱንም አይነት ቅድመ ሁኔታ ቢያሟላ የአላህ ምርጫ ከሌለ ይህንን ታሪካዊ ስራ ይሰራል ብዬ አላምንም ነበር እና አላህ እንግዲህ ምርጫ ውስጥ አካቶኛል ብዬ አስባለሁኝ። ይህንን በጣም ጥሩ የሆነ ታሪካዊ ስራ እንድሰራ ሀሳቡ የመጣው በዚህ መንገድ ነበር።
የዚህ ስራ የድምጽ አቀናባሪው ወንድም ረደላህ መሐመድ ለዚህ ስራ ግብዣ ሲቀርብለት አሴት ከማድረጉ ባሻገር ወጣው ይሆን ወይ ብሎ አስቦ እንደነበረም ወደ ኋላ መለስ ብሎ ያስታውሰናል። ማሜ አንድ ቀን ስለ ስራ እናወራለኝ አክቹአሊ ስለ ስራ አልነበረም ያለው ያው አሁን ስራ ስለሆነ እንደዛም በለው እንጂ እዛ ቁጫልን አንድ እንደዚህ ፕሮጀክት አለ የቁርአን ተፍሲር ነው አብረን እንሰራው አለኝ። በጣም ነው ያስደነገጠኝ ማለት ትልቅ መልእክት ያለው ያላህን ቃል ነው እኔ እንድሰራው ሐሳቡ የመጣውና በሰዓቱ ግራም ገባኝ። እድሉም እኔ ጋር ስለመጣ ደስ አለኝ። ተነጋገርንበት አወራና ሳምፕል እንድሰጠው ተስማማን። እኔም ደስ አለኝ። ከዛ ወፍራሃቴም እየጠፋ ሄደ ማለት አይካ እችላለሁ ይሄንን መስራት እዚ ታሪካዊ አሻራ ላይ እጄን ማሳረፍ እችላለሁ የሚለው ሐሳቤ ተለይ የሰጣኋቸው የሙከራ ስራዎች ሲቀበሉ በጣም ደስ ብሎኝ ጀመርኩ። ይሄንን ስራ ከመጀመራቸው አስቀድመው የመጀመሪያ ስራ የነበረው ከአንባቢው ድምጽ ጋር የሚስማማ ድምጽ መፈለግ ነበር። ሁለት ሶስት ቃሪ ቀያይረናል። አረብኛውን የሚያነበው ማለት ቁርአኑን የሚያነበውን ቃሪ ቲላዋውን ከኔ ድምጽ ጋር ቅርርብ እንዲኖረው ምክንያቱም በጣም ቀጭን ድምጽና በጣም ወፈር ያለ ድምጽ ሲሆን ጆሮ ላይ የሚፈጠረው ንዝረት እንደው ፕሮፐር አይሆንም። ስለዚህ ያንን ለማስተማመ ራሱ ቴስት እናደርግ ነበር። ለካውን በላብራቶሪ የሆነ ነገር ቴስት እንደሚደረገው እንትና ይሻል ይሆን እንሰማለን። አንዳንዶቹ በጣም የመረጥ ነው ለምሳሌ በጣም ይወደድ ነው ነበር ከኔ ድምጽ ጋር ማች የሚያደርግ ወይም ደግሞ የኔ ድምጽ ከሱ ቲላዋ ጋር ማች የሚያደርግ ግን ሙሉ አይገኝም። አወርደሽ ምናምን ነው አይደል መታመጪው ሙሉን ለማግኘት በጣም ይጥር እንደነበር አስተውሳለሁኝ። በጣም አስቸጋሪው ነገር የመሐመድን ድምጽ እሚስተካከል ወይም ደግሞ ይሄ እንዴት ነው ድምጽ እኔ ሳስረዳ እንደ ድምጽ ባለሙያ ድምጹን መጀመሪያ እሰማውና ልብስ ነው የምፈልግለት። አንድን ሰው የሆነ ልብስ ሊገዛ ገብቶ ሰውነቱን አይተሽ እንደልብስ አይደል ለምትሰጪው እንደዛ ነው ለድምጹ የሚሆን ልብስ ተመሳሳይ አቻ እና ለመሐመድም ምን አይነት ተመሳሳይ አቻ ቢሆን የመሐመድ ድምጽ በጣም ማሻአላ አላህ ሀያቱን ያርዝምና ብዙ ታሪክ እንዲሰራ አመኝለታለሁ። ያምራል ድምጹ ወፍራም ነው ቤዝ አለው በተፈጥሮ እና ከሱ ጋር የሚስተካከል ቃሪ ማግኘት በጣም ከባዱ ነበር። በጣም የማይረሳኝ እንዳጋጣሚ ሀዛኡል ባሉሺ የሚባል ቃሪ ነው ዛውያ እንደተከፈተ ለሙከራ ጊዜ ስርጭት ይጠቀምበት ነበርና ወዶት ደወለ እንዲህ አይነት ድምጽ አገኘው አለኝ። ደስ አለኝ እኔም ያው አክሰስ ኢንተርኔት ነው ምናወርደው ወይም ከመረጃ መረብ እና አወረድኩኝ። የመጀመሪያ ወቹን ፋቲያ እንትን ከፋቲያ ጀምሮ በቀራ ኢምራን አካባቢ ያሉትን ወሰድኩኝና መደርደር ጀመርኩ። በጣም መደርደሩ እንዴት እንደሚያስቸግር ልነግርሽ አልችልም። ማለት ምሳሌውን በቀራ 226 ነው 226 መቆራረጥ አለ አማርኛው እንደገና 226 መቆራረጥ አለ 226 እና 226 ነው የምትገጣጠሚው ቢዩንስ ወደ 452 አካባቢ የሚመጣ ድምጽ ነው የምትቀጣጥዩ ከስድስት ሰዓት በላይ ይሆናልና 6 ሰዓት ለመስራት 5-6 ቀን ሊወስድብሽ ይችላል አያቆምሽ ነውና ደርድሬ ጨርሼ የሆነ ሰዓት ቼክ ሳረክ የመጀመሪያው ድምጽና ከሆነኛው አያ በኋላ ያለው ድምጽ የተለያየ ነው። ያዛውል ባሉሽ አይደለም መሃል ላይ እንግዲህ ሲያጡ ይመስለኛል ኢንተርኔት ላይ ለመጫን ሌላ ተመሳሳይ ያሉ ግማሽ ከዛ እንደገና አሱን ማፍረስ በስንት ልፋት ነው አበከራሻ ጥሪ የሚባለው ቃሪ የተቀራረበና የተስማማ ሆኖ አገኘሁት አሰማሁት ለመሐመድ። መሐመድም በራሱ መንገድ የሚያጣራውን የሚያስፈቅዳቸውን ሰዎች አስፈቅዶ ይሁን በስራው በዚህ ቀጥላለ በሱ ቀጠለ። በ24 ወራት ወይም በሁለት አመት ውስጥ የስራውን ሂደት አድካሚ ያደርገው የነበረውም ይህ ነበር። ተቀጣጥ ይችላልና ማስተካከያዎች አስቀድምልኝ የላኩልህን። በጣም ተጨንቀሽ በድምጸትሽ ሁኔታው መከሰት መቻል አለብሽና አንዳንዴ አላህ የሚረዳቸው ኦር የሚረዳቸው ይሆንብሻልና የሚረዳቸው ነው የሚረዳቸው ያኔ እደውላለሁኝ ወይ ደግሞ ቴክስት አረግለታለሁ። እንደውም ማሜ በጣም ጎበዝ ነውና እዚህ ላይ ቁርአኑን አይቶ ሰዎችን ጠይቆ እንትን ብሎ ይሰጣልና እሱ በጣም ከባድ ነበርና አንዴ ስራው ከእጅሽ ከወጣ በኋላ ምትመልሽ ሆነ ሰብስበሽ ላርመው ምትዩ ነገር አለ። በቃ አንዴ ካንቺ እጅ ከተቀረጸ በኋላ ራሱ ስራው ወጥቷል ነው ለኔ የምለው። ዛሬ አንድ ሱራ ወይ ሁለት ሱራ ምናምን አነባለሁ ብለሽ ትገቢና ግን አንድ ሱራ ላይ ልትቆይ ትችያለሽ። በጣም
ሚይዙ ነገሮች አሉት ኢላ አኺሪ ዞሮ ዞሮ ማንኛውም ሰው የትኛውም ሙስሊም ቁርአንን ሲያነብ ሚሰሙት ስሜቶች አሉ። መልእክቱ ያአላህ ነው አላህ ነው ያናገረሽ እንዳለ ፊልም ታረጋግ ይወራል። አሁን ደሞ ሰው ጋር ሚደርስ ነው። ስለዚህ ሰው ጋር ሲደርስ በትርጉሙ ድምጸት እንበለው የትርጉሙን ስሜት በድምጽ መወከል ያስፈልግ ነበር። ከማንበብ በፊት ቀድሞ ማየት ያስፈልጋል። ቀድመሽ ካየሽው በኋላ ራሱ ኺጣቡን ማለት ቶን አላህ ላይክ አሁን በቀላሉ ስለ ጀነት ጸጋዎች ሚነሳባቸው ቦታዎች አሉ። ስለ ጀሃነም አሳማሚ ቅጣት ሚነሳባቸው ቦታዎች አሉ። ቁርአን እነዚህን መታነብበት መንገድ ድምጸቱ ሚለያይ ይመስለኛል። እንግዲህ ለብዙ ጊዜ ቁርአንን ስንሰማ ኖረናል። ብዙ ጊዜ እነሱ ደስን እነሽሬ የምናነሳቸው አሉና እየቆሙ በጣም የሚመላለሷቸው ቦታዎች አሉ አይደል? የሚያለቅሱባቸው ነገሩን ከመረዳት ነው አሁን ያስሚት የሚመጣው። ስለዚህ አማርኛውንም ስታዩ በተመሳሳይ ወደዛ አይነት ስሜት ይወስዳል። ማንንም ሰው እንደሚወስደው ይወስድ ይችላል። እቺ ወረቀት ፕሮጀክቱን ሲጀምር በቃ ትልቁ የፕሮጀክቱ ሐሳብ ነች። ማለት እንትን አይደለም በጣም አዲስ ነገር ነው መስራት የፈለኩት በዚህ ቁርአን ተፍሲርና ምንድነው ያረኩት አማርኛው ድምጽ ይመጣል። ከዛ አማርኛው ድምጽ ሙሉ ይታጠባል ወይ ደግሞ ይለቀማል በኤዲቲንግ ቋንቋ። ከተለቀመ በኋላ እሱን በወፎችና በየሆነ ለስለስ ያለ የጅረት ድምጽ ይታጀባል። ከዛ በኋላ ቁርአኑን ምንም አይነት እንትን አላስገባበትም። ኢኮሚሎም የማጀቢያ ወይም ደግሞ የአምቢያንስ የሚባለው የወፍም የእንትንም ድምጽ የለም። ቁርአን በራሱ ሐሳቡ ይዘቱ ጥልቅ ነው። ትልቅ ስለሆነ ምንም አያስፈልገውም። ከዛ በኋላ አማርኛውን በማርከር ቆራርጠውና ምሳሌ 50 ካለ 50 ማርከር አረግና አረብኛውንም እንደገና እየሰማው 50 ማርከር አረጋለው። ከዛ 50ዎቹን አማርኛ ከላይ 50ዎቹን አረብኛ ከስር አረግና አንዱን ካንዱ ጋር ማጋባት አንዱን ካንዱ ጋር ማስማማት ነው። በጣም አስቸጋሪ። በዚህ መሃል አንድ ቦታ እንትን ይልሻል ያስቸግርሽ። ስለዚህ እቺኛዋ የቻፕተሮ የቁርአን ቻፕተሮቹ ናቸው በሰንጠረዥ ያሉ ናቸው። እነዚህ ምሳሌ አሁን እዚህ ጋር አልፋቲያ ይላል። እዚህ ፋቲያ ስንት እንዳለው 7 እንደሆነ ይገልጻል። ስለዚህ ታይትሉን ይገልጻል። ከዛ 286 ይላል። ሶ አሁን በቀራ ይሄንን የምናወራው ግን ወደ ሁለተኛው በያንዳንዱ አያ ሴቭ ይደረግና ይምጣ ስለተባለ ፋይሉ ማለት ነው 286 ሴቭ ታደርጋለህ። እነዚህ ይሄኛው በቃ ይሄ ነበር ለኔ ትልቁ ስራ ኮንፊርም ማረጋው ወይ ማረጋገጠው 286 በቀራ ራይት አሊ ኢምራን 200 ራይት። ከዛ እዚህ ጋር ዙመር ብንል 75 ራይት። እነዚህ ይሄ መከታያታ የነበረ አጠቃላይ 6236 ናቸው አያዎቹ። 6236 ቃል አማርኛና አረብኛ መስፋት ነው። እንግዲህ በጣም ከባድ ነበር። ይህ ታሪካዊ የሆነው የድምጽ ስራ ገጠመኞችም ነበሩት። ገና ስደውል ወይ ደግሞ ጧት ሳወራው ድምጹ ከተዘጋ እላለሁ አንተን አይደለም መدرس አለበት ስራው። ጉንፋን ከያዘ ደሞ ይሄ እንት የሱ ድምጽ ምን ጊዜ ምንተን መረበሽ የለበትምና ጉንፋን ደሞ እዚ ግሮሮ አካባቢ የሚረብሽ ነገር ስለሆነ ጉንፋን ሶስተኛው እኔ መሐመድ ከዛ ሶስተኛው ሰው ብለው ሁሉ እንት ላይ በጣም አስቸግሮ ነበር የጉንፋን ነገር። ስራው ከተጀመረ በኋላ በእነዚህ ሁሉ አመታት ውስጥ ብዙ ፈተናዎችና አስቸጋሪ ነገሮች ቢኖሩትም በመቸገር ውስጥ ያለን እርካታ እንዲህ ይገልጻዋል። በጣም ደክሞሽ ነው የምትሰሪው። አንድ 10 ቀን አካባቢ እንቅልፍ አልተኛሁም ማለት ይቻላል። በቃ ቢሮ በመምጣትና ቤት በመሄድ በማከለ ያሉትን ሰዓታት ነው እንጂ ትንሽ ለብ ማረገው እና ደስ የሚል ስሜት አለው። የኔነት ስሜት ይሰማሻል ማለት የተረጋጋ ስሜት አለ። ቡክቢያ ይሄ ሩጫው ውስጥ ያወጣሻል ጎትቶ። ትርጉሙን ትሰሚያለሽ አማርኛውን ትሰሚያለሽ እና ባንቺ እጅ እየተሰራ መሆኑና ለሚሊዮኖች ደርሶ ደግሞ ለውጥ የሚያመጣ ስራ መሆኑን ያሰብኩኝ ሰራው ስለነበር በጣም በጣም ደስ የሚል ስሜት ነበረው። እና እንደውም ሲያልቁሉ ነግሬዋለሁ በቃ ከምባላ ይሄ ቀረ እንደባባልም እንዲብየዋለሁና
ሲያልቅ በጣም ውስጤን በጣም ረብሾታል። ግን ሁለቱን አመት እንደውም እኔ ማሰበው አሁን በተሰራበት መንገድ ሳይሆን ሌላ ደግሞ በሌላ ቋንቋ እንኳን ስራው ቢባል በኦሮምኛ ላይ በትግርኛ የኤዲቲንግ ቴክኒኩ ተመሳሳይ ነው እና በሌላው ቋንቋ ራሱ የመስራት ፍላጎትም አቅምም አለኝና ካላህ ጋር እሱን ፕሮጀክት አስባለሁኝና እቃ ይሄን እየሰራሁ እስከ እድሜ ልኬ ብቀጥል መስማ አሁን የሰራሁትን መስማት ሌላ ነገር ነው ግን በመስራት ውስጥም ይገይ ለፋት አለ አይደለ አንዳንዴ ሂደቱ ያዝናናል ያስደስታል በቃና ለፋቱ ደስ የሚል ስሜት ነበርው በተለይ ሁለት ጥቅም ነው መታገኝበት ዱንያም ላይ አህራም ላይ ነው መታገኙና እዚም ቀልብሽን አረጋግቶ ሌሎች ስራዎች ላይ ራሱ ኢፌክቲቭ ሆናለሁ እንደዛ እንኳን ሆኚ የቢሮ ስራ የቤት ሰብ ጉዳይ አንድም ያዛነፍኩት ነገር የለም እንደዛ ሆኖ እንኳን የቢሮ የግል ጉዳዮችም የቤት ሰብም ሐላፍትና ማህበራዊ ኑሬንም እንኳን ሳይነካብኝ ነውና ጊዜን በደንብ እንዴት መጠቀም እንዳለብኝ ያሳየኝ ትልቅ ስራ ነው አልሐምዱሊላህ አላህን ደግሜ ደጋግሜ አመሰግናለሁ ይሄን ታሪካዊ የሆነ ስራ እንድሰራ እድል ስለሰጠኝ ስራዎቹ ሊጠናቀቁ የተወሰኑ ምራፎች ሲቀሩት ይሄንን ሳልጨርስ ሞት ይቀድመኝ ይሆን ይያለ ስጋት ያድርበት እንደነበረም አጋርቶኛል በተለይ መጨረሻ አካባቢ ጁዝአማ ላይ ሱረቱል ኢኽላስ ከዛ በፊትም ካሉት ብቻ ያለቀ ሲመጣ ሱረቱና ሱረቱል ፈለቅ ምናምን ጋር ማደር አልፈልግም ነበር ምክንያቱም እመሞት ይመስለኝ ነበር በጣም ማስታውሰው እሱን ስሜት አረሰው ሳልጨርሰው በቃ በሞትስ ህሚል ስሜት በጣም ይጎበኛል በተደጋጋሚ እንደዛ አስብ ነበርና አንድ ጁስ ሲቀረው በሞት የሆነ ነገር እንዳጎደልኩ ነበር ፊልም ማረገው አላቀም ስስት ከሆነ እርግጠኛ አይደለሁም ግን እንደዛ ይስማኝ ነበርና ለመጨረስ በጣም ጥድፊያ ላይ ነበርኩኝ ረደላ አስተውሳለሁ እነዛን ቀናት እንዳልተኛ ትዝ ይለኛል ምናልባት እሱም ጋር ይሄ ስሜት ተጋብቶበት ከሆነ ይሆናል ብዬም አስባለሁ በዚህ አጋጣሚ በጣም ትልቅ ባለውለታችን ነው አላህ እንግዲህ እጁን በረካ ያድርግለት ይሄ ስራ በህይወት ውስጥ የፈጠረው ተጽዕኖ ቀላል እንዳልነበረም ይናገራል በህይወቴ ውስጥ ፈጠረብኝ ከመለው ነገር አንዱ ለራሴ ከቁርአን ጋር ያለኝ ግንኙነት አሁን የተሻለ ሆኗል በፊት እንትን ማለት ለማንበብ መቸገራቸው የነበሩ ቦታዎችን አሁን በቃ በደንብ እያጠራው እያስተካከልኩ እንዳነባርኩልኛል እና እንትን ይሄ ምፈልጋቸውን ነገሮች አግኝቻለሁ ማውቀ የነበሩብኝን ታሪኮች አውቀያለሁ ህይወቴ ላይ ምን አይነት ረደላ መሆን እንዳለብኝ በስራው ማለት ይሄ ዝም ብሎ ማንበብ አለ የተለመደው የቁርአንን መስማት አለ ከዛ ይሄ ከፍ ይላል ብዙ ደረጃዎች ለምን ውስጡ ነው የምትቀመጨው እያንዳንዷን ነገር እያብጠረጠርሽ ነው የምትሰሚያት መልሰሽ መላለሰሽ ትሰማለሽ እና ይሄ ነገር ውስጤ ገብቶ ምን አይነት ረደላን መፍጠር አለብኝ የሚለውን ነገር ወጣትም እንደው መሆኔ በጣም ብዙ እንትኖች ይጠብቁኝ የህይወት ጉዞዎች ይጠብቁኛልና እነዛን ጉዞዎች እንዴት አርጌ ማለፍ እንደምችል በጣም ብዙ መልእክቶች ትምህርቶች ምክሮች ሰጥቶኛል ብዬ አስባለሁ በዚህ አጋጣሚ እንግዲህ ምናልባት ከህይወት ጉዞ ካልሹርስ ጋር ከጠየቅሽን ጥያቄ ጋር ባያያዝም በምሰራበት ጊዜ ቢሮ አካባቢ ያው አስፈቅጄ ሰራ ነበርና ሙስሊም ያልሆኑ የሥራ ባልደረቦች የራሱ የመሐመድን ድምጽ ሰጠው ማሻአላ ድምጹ ያምራል በእናት እንዴት ደስ የሚል ፍሰት ያለው ነገር ነው በፍላሽ ይወሰዱ አሉ መጽሐፉን ሄደው የቁርአን ያማርኛ ትርጉሙን ይገዙ አሉ የእስልምና እምነት ተከታይ ያልሆኑ ሰዎች ናቸው እንግዲህና አንቺ ስራውን ጀምሪው ስራውን የሚያስጨርሰው አካል አለ የሚፈጥረውን ተጽዕኖ ይሄ እንግዲህ እኛ ያየነው ነው አላህ ጋር ደግሞ ብዙ ነገሮች አሉ ስራችንን ይቀበለን የቁርአን አማርኛ ትርጉም ወደ ድምጽ የተለወጠበትን መነሻ ሐሳብ ቀደም ሲል ሰምተናል ታዲያ ከነቅራ የዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት ጋር ምን አገናኘው የመጀመሪያ የመጣበት ፕሮጀክት እኛ ነን ያነሳሳን ፕሮጀክት ያው በዛ መንገድ እንግዲህ መቀጠል ስላልቻለ ግን ትርጉሙ መነበቡ መቋረጥ የለበትም ብለን ከወንድማዩብ ጋር አወራን ቀጠልን ማለት ነው ሁሉ ጊዜ ሰራው ነበር ሄዶ የነቅራ ዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት ወንድሞች ጋር የቀርብ ግንኙነት አለን የነሱን ህልም ሰማ ነበር ብዙ ጊዜ ሁሌም በለውጥ ላይ አዳዲስ ነገሮች እናመጣሉ ምናምንና ኦኬ ይሄንን ነገር በዚህ መንገድ ተማሪዎቻቸው ጋር የተቀረው ማህበረሰብ ጋር ማድረስ ይችሉ ይሆን የሚለውን ሐሳብ
አርስተን ተለዋወጥን። በጣም ደስተኞች ነበሩ። በዛ ደስ ከነሱ ጋር መስራት ቀጠልን ማለት ነው። አሁን በጣም ጥሩ አድርገው ለሰው ለሁሉም ሰው በመላ ሀገሪቱ ተደራሽ እንዲሆን አድርገውታል። በዛ መንገድ ነው ፕላትፎርሙ የተዘረጋው። ጥሩ ነው። በቀጣይም ብዙ የሚያስባቸው ነገሮች አሉ። ኢንሻአላህ እንግዲህ ጥሩ ነገር እንሰራለን ብዬ ተስፋ አደርጋለሁ። በብዙ የሰንድ ዘመናዊ የቁርአን ንባብ ሲባል ግርታን ይፈጥራል። አለፍ ሲልም ከዚህ ቀደም የነበረው ዘመናዊ አይደለም ወይ የሚል ጥያቄም ያስነሳል። ነገሩ ግን ቁርአኑ ሳይሆን የምናስተምርበት መንገድ መሆኑን የነቅራ መስራችና ስራ አስኪያጅ ሙባረክ ደሳለኝ ይናገራል። በመጀመሪያ ቁርአን ነብዩ ሰለላሁ ዐለይሂ ወሰለም በቃል ነው። ጅብሪል ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ሲያወርድ በቃል ነው። ከዛ ነብዩ ለሶሐቦቻቸው ቁርአንን በዋናነት በቃል ነው ያስተማሩት። ነገር ግን ይሄ ቁርአን ለቀጣይ ትውልድ እንዲያልፍ በማሰብ መጻፍ ተጀመረ። የዛን ጊዜ ሲጻፍበት የነበረውን የአረብኛ ጽሑፍ ብናየው አሁን ካለው ጋር እጅጉን ይለያያል። የዛን ጊዜ አረቦች ናቸው፣ ሌላ የተቀላቀለባቸው የላቸውም። ስለዚህ በጊዜ የነበረውን የአረብኛ ማንበቢያ ጽሑፍ አሁን ካለው ጋር ብናነጻጽረው ብዙ ልዩነት እናገኝ። ለምሳሌ ፊደሎቹ ነጥብ የላቸውም፣ አናባ የሚባል ነገር የለም፣ ሀምዝም አሁን የምናውቀው ሀምዝም የለም፣ ሸዳ ምናምን የሚባል ነገሮች የሉም። ያ የሆነበት ምክንያት በጊዜ የነበሩ አረቦች ቋንቋቸው ላይ ምጡቅ ናቸው፣ በደንብ ያውቁታል፣ ለማንበብ የሚቸገሩበት ነገር የለም። ነገር ግን ሌሎች እስልምና እየተስፋፋ እየሰፋ ሲመጣ አረብ ያልሆኑ ሰዎች ወደ እስልምና እየገቡ ሲመጡ ይህን አረብኛ ለመልመድ በተለይ ቁርአንን ለማንበብ ይቸገራሉ፣ አረብ ስላልሆኑ። ስለዚህ ለእነሱ እንደ አረቦቹ ቀድሞ በነበረው ፊደላትና አጻጻፍ መለየት ይከብዳቸዋል። ስለዚህ ዘመኑ በሚፈቅደው እየተሻሻለ የመጣው ቁርአን ንባቡ ሳይሆን የሚያነቡበት ሂደት ወይም ለማንበብ የሚጠቀሙበት ጽሁፍ እየተሻሻለ መጣ። ለምሳሌ በሐጃጅ ኢብኑ ዩሱፍ ጊዜ ዑለማዎችን ሰብስቦ ሰዎች እንዳይቸገሩ በተለይ አረብ ያልሆኑ አረቦች አንዳንዶች ቋንቋቸው ላይ ጥሩ ያልሆኑ እየተቸገሩ ስለነበረ ፊደሎች ላይ ነጥቦች እንዲበጁ ተደረገ። ከዛ ማለፍ ሲል ደግሞ አቡል አሰዱ አሊ የሚባል የአረብኛ ሰዋሰው አዋቂ ነው። እሱ ደግሞ ሰዎች ሲያነቡ ድምጾችን የቀያየሩ ስለሆነ አናባቢ ምልክቶች በሱ ጊዜ መጡ ማለት ነው። እኛም ነቅራ ዘመናዊ ብለን ያለው ምንድን ነው? ሰዎች ለማንበብ የሚጠቀሙበት ሂደት ለማቅለል የተጠቀምንባቸው ሂደቶች ናቸው። አንደኛ አማርኛ ቋንቋ እንጠቀማ፣ ሁለተኛ የዘመናዊ ቴክኖሎጂ እንጠቀማለን እንጂ ቁርአኑ ዋናው ቃሉ አይደለም የተቀየረው፣ ግን የማንበቢያ መንገዱ ተቀይሯል። ነቅራ ትምህርት ቤት እንደ ተልእኮ የተነሳው ቁርአንን በተጅዊድ ማስተማር ነው እና እሱን አሳክቶ ይሁን ወደዚህ ፕሮጀክት የመጣው። ነቅራ መጀመሪያ ሲመሰረት ከቁርአን ጋር በተለይ ከቁርአን ንባብ ጋር የተያያዙ ማናቸውንም ስራዎች ለመስራት እና ከእሱ ጋርም ተያያዥነት ያላቸው ሂደቶች ናቸው። ስለዚህ በዋናነት አሁንም መደበኛ ትምህርት ቤታችን እየሰራ ያለው የቁርአን ንባብ ትምህርት ነው። ማንበብ ለማይችሉ ሰዎች ቀለል ባለ ዘዴ ቁርአን ማንበብ እንዲችሉ፣ ማንበብ ለሚችሉ ሰዎች ደግሞ ቀለል ባለ ዘዴ ቁርአንን አሳምሮ የማንበብ ህግጋቶችን ተጅዊድ እንዲያውቁ ነው። ነገር ግን ከዚህ ውጪ ግን ከቁርአን ጋርም ይሁን ከሙስሊሙ ማህበረሰብ ጋር የተያያዙ በተለይ ዘመኑ የሚፈቅዳቸው ይሄ ሶፍትዌር ከማበልጸግ ጋር በተያያዘ ብዙ የምንሰራቸው ስራዎች አሉ፣ በተያያዥነት ማለት ነው። በዋናነት በትምህርት ቤቱ ሳይሆን በተጓዳኝ ነቅራ ሲስተምስ በሚል ማለት ነው። ስለዚህ ይሄ የቁርአን የአማርኛ ትርጉምም የዚህ አንዱ አካል ነው። ስለዚህ ሌሎችም ቀጣይ በተለይ ለሀገራችን ሙስሊም ማህበረሰብ ሊጠቅሙ የሚችሉ ፕላትፎርሞች አሉ። እነሱን ከምንሰራበት ሂደቶች አንዱ ነው ማለት ነው ይሄኛው። የቁርአን የአማርኛ ትርጉም በድምጽ የተሰራው በአፕሊኬሽን መልኩ ሲሆን እንዲህ ነው። ይሄ ሶፍትዌር እኛ ሀገር አብዛኛው ሰው ቁርአን አንበብ ይባላል ይቀራል። ከቀራ በኋላ ወደ ሌሎች ኪታቦች ነው የሚሄደው። ኪታቦችን እየቀራ አብዛኛውን እድሜ ቁርአን ጥሬ ትርጉሙን እንኳን ሳያነብ ሳያቅ ነው ሰው ወደ አኸራ የሚሄደው ወይም እድሜው የሚፈጀው። እና ቁርአን ትርጉም ለማንበብ ወይም ያንን ለመማር ያለው ይሄ ውጣ ውረዱ ወይም መሰናክሉ ቢሮክራሲ በጣም ሰፊ ነው፣ ብዙ ነው ያለው። ስለዚህ ያንን ቢያንስ ለማቅለል በዋናነት እኛም አላህ ያወረደልን ቁርአን ነው። ሰውም እንደ እስላማዊ አስተምህሮት በዋናነት ማወቅ ቢገባውም ቁርአንን ማንበብ ቁርአን ምን ይላል የሚለውን ሀሳብ ማወቅ ነው። ስለዚህ ከዚህ ጋር በተያያዘ እንደ ሀሳብም ይሄ ሰዎች ባሉበት ቦታ ሆነው ቁርአንን ምን ይላል የሚለውን ሀሳብ በሞባይላቸው በቀላሉ መረዳትና ማወቅ የሚችሉበትን ነገር እንዲያገኙ ከሚል አንጻር ነው። በዚህ
ለመጀመሪያ ጊዜ የቁርአን ያማረኛ ትርጉም በደምጽ እንደሰራ አንድ ሰው የተሰማውን ስሜት እንዲህ አለ ነው። እንግዲህ አላህን አመሰግናለሁ። ይሄ በጣም ትልቅ መታደል ነው። አላህ ምርጫ የአላህ ምርጫ መሆን በጣም መታደል ነው ብዬ አስባለሁ። ማንንም ሰው ድምጽ የሆነ የሚደመጥ ድምጽ ወይም አላህ የሰጠው ኒዕማ ጸጋ ስላለው ብቻ የሚሰራው አይመስለኝም። ሰምት የሆነ ነገር ብቻ አለ እና አላህን አመሰግናለሁ በጣም። ይሄንን አለማ መስ በጣም ንፉግነት ይመስለኛል። በትልቅ መታደል ነው። የህይወት ዘመን አበረክቶ ነው በያስባለሁ። አላህ እንግዲህ ኽላሱን ያስተካክልልን። ነገሩ ጥሩ ይመስለኛል። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። የሆነን ሁነት ወይም ስራ ሰንካውን በአንድም ይሁን በሌላ ቃላቶቻላና እንዴ ለማ ከበስተጀርባችን የሚያግዙንና የሚያበረቱን እንዳሉ እመን ነው። አላህ ሱብሃነ ወተዓላ በዚህ ስራ አባቶቻችንን በተለይ የስራውን ባለቤቶች የሆኑትን በብዙ ትግል ይሄንን ትርጉም ለሀበሻ ሙስሊም ያኖሩልን አባቶች ስራቸውን ይቀበላቸው። ሐሳቡን የጫሩ ሰዎች አሉ አይደል? እኛ ውስጥ ኢነርጂ ናቸው። እነሱ መድረሳት የለባቸው። እነሱ በጣም ማመስገን ያስፈልጋል። ከስራው ጋር ቢገናኙ በጣም በርካታ ባለውለታዎች አሉኝ። ከቤት ነው የሚጀምረው አይደል? ያው አዳርሽ በጣም ጥሩ ሲሆን ነው ውሎሽ በጣም የተሻለ ጥሩ የሚሆነው። ስለዚህ የነበረብኝን ትልቅ ኃላፊነት ግምትስ በማስገባት ከጎን የነበረች ባለቤቴ ፈቲያ ቃሲም በጣም አመሰግናለሁ። ልጆቼን አመሰግናለሁ። ቢሮ አካባቢ ደግሞ የቢሮ ወንድሞቼን አዩብ አደም፣ ሁሴን ኸድር፣ መሐመድ ሰይድ አቡ ሐኒፋ እና ሌሎችም ስታፎችን ሁሉንም አመሰግናለሁ። ያውቁ ነበር ተፍሲር አለ ወይም ትርጉም ሊነበብ ነው ከተባለ ብዙ ነገራቸውን ይጠብቁ ነበር አቆመው። እነሱም ለቁርአን ክብር ማለት ነው። የሚንበርን ስታፎች በጠቅላላ አመሰግናለሁ። የስራው ባለቤት ነው ብዬ በድፍረት መናገር ስለምችል ረደላንም በጣም አመሰግናለሁ። ያለሱ ብርታት አንዳንድ ጊዜ በጣም ስንፍና ይጫጫነኝ ነበረ። አላውቅም የሆነ ያክል ጊዜ እተወው ነበር። አንዳንዴ ደግሞ አንዱ ነገር ላይ ብቻ በጣም ስለማተኩር ሌሎቹ ነገሮች ለማየት ጊዜ ወስድብኝ ነበር። ተደራራቢ ስራዎች አሉ እንደምታውቂው። ይህን ሁሉ ጊዜ ታግሶ ረደላ በጣም ውብ አድርጎ እንዲጠናቀቅ ስላገሰኝ ደግሞ ኃላፊነቱን ስለተወጣ በእርግጥ እድለኛም ጭምር ነው። እሱም ይናገራል። እሱን ማመስገን ያስፈልጋል። ከዚህ ሁሉ በላይ ደግሞ የነቅራ ዘመናዊ ቁርአን ባብና የተጁድ ትምህርት ቤት ወንድሞች ትልቅ ነገር ነው ለማህበረሰቡ ያበረከቱት። ነገሩን ቆንጆ አድርገውን ያመጡት እነሱን በጣም ማመስገን ያስፈልጋል። የሚንበር ስራ አስኪያጅ አዩብን፣ ሁሴን ከድር፣ አቡ ሐኒፋ ሁሉንም በቃዛ ቤት ያ ቤት ነው በቃ ለዚህ ለኡማው ለእስልምና ትልቅ አስተዋጽኦ ያበረከተ ያለ እንደው ሚንበር ባይኖር እኔ ምን ይውጠኝ ነበር ላለሁኝ። ለሴኩላር ሚዲያው አካባቢ ነው የምሰራው። ሃይማኖቴን ላገልግል ስል በቃ ሚታየኝ እጀ ሰፊ ሆደ ሰፊ የሆነ ትልቅ ተቋም ነው ሚንበር መልቲሚዲያ ፕሮዳክሽን። ልባዊ ምስጋና እንገልጻለሁ። ከዛ ደግሞ ይሄ ስራ አሁን እንዲሆን መጨረሻ ላይ ትልቁን ድርሻ ይዞ ለመጣው ነቅራ ዘመናዊ ቁርአን ትምህርት ቤት ተምሬም አይቻለሁኝ። በቃ ጊዜውን ያገናዘበ ነገር ነው ይዞ የመጡትና ነቅራዎችንም ከልብ ያመሰግናለሁኝ። አባቴን በጣም አመሰግናለሁ። ያቅ ነበር ደውሎ እንትን ላይ ነበር ጓደኞቼ እና የመጀመሪያው ነው በታሪክ ኢትዮጵያ ውስጥ በድምጽ የቁርአን የአማርኛ ትርጉሙ በዚህ መልክ ሲሰራ የመጀመሪያው ነው እና ይህን ታሪካዊ ስርዓት ሰጠንም እንዴ ከአሜሪካ ከተለያየ ሀገር የሚደውሉ ጓደኞች የነበሩ እንዴት ሆነ ምን እናግዝህ ይሉኝ የነበሩ ትራንስፖርት ሁሉ ከቤታቸው እየመጡ ቤት የሚወስዱ የነበረ ሳመሽ። በመጨረሻ ደግሞ ድርጅቴን ጆን ሆፕኪንስ ዩኒቨርሲቲ MJHUCCP ሙሉ ምንም በተለይ አለቆቼ ረዳቴ የስራ ባልደረቦቼ ሙስሊም አብዛኛው ሙስሊም አይደለም እንደው እኔ ብቻ ነኝ እዚህ መስሪያ ቤት ሙስሊም። ያንን ሁሉ ውጫና ተቋቁመው ስራ እንኳን እየተጋፋው ሰሰራ ላደረገልኝ ነገር እጹብ ነዋይን ኢሚዲየት ሱፐርቫይዘሬን በጣም በጣም አመሰግናለሁ። እኛንም እንግዲህ ተጠቃሚ አድርገን ተቁራን ያለንን ርቀት በተወሰነ መልኩ የሚቀንስ ነገር ስለሆነ ወይም እንደዛ ይሆናል ብዬ ስለማስብ ለዚህ የሆነ ነገር እንዳበረከተ አንድ ሙስሊም
ደስታ ይሰማኛል። አልሐምዱሊላህ ብዙ እንደሰራ አይደለም አስበው ወደፊት በጣም ብዙ እንደምሰራም ኢንሻአላህ ተስፋ አደርጋለሁ። ውድ ተመልካቾቼ ከጥቂት ቀናት በኋላ በአላህ ፈቃድ የረመዳን ወር ጋር እንገናኛለን። ይህ ወርና ቁርአን የማይነጣጠሉ መሆናቸው እሙን ነው። የረመዳን ወር ቁርአን የወረደበት ወር ነውና ነቅራ ዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት ብዙ ሰዎችን ከቁርአን ጋር የማስተዋወቅ ፕሮጀክቱን በዚህ መጠን በማሳደግ ላበረከተልን አስተዋጽኦ እያመሰገንን በብዙ ፈተናዎችና ድካሞች አልፈው በትጋት አሻራቸውን ያሳረፉ ወንድሞቼ አላህ መልካም ስራቸውን ይውደድላቸው ጸጋውንም ያብዛላቸው እናንተም የዚህ ግሩ መድል ተጠቃሚ እንደምትሆኑ አልጠራጠርም። አላህ Subhanahu Wa Ta'ala ለገበየው መልቂያማ ቁርአን ከመመስከርባቸው ሳይሆን ከመመስከርላቸው ባሮቹ እንዲያደርገን ታላቁን የረመዳን ወር ከመጾሙትና ከመጠቀሙበት ያደርገን ዘንድ በመመኘት በተከታዮቹ ያላህ ንግግሮች እሰናበታችኋለሁ። ረመዳን ሙባረክ። بسم الله الرحمن الرحيم بالله اسم እጅግ በጣም ሩህሩህ በጣም አዛኝ በሆነው الحمد لله رب العالمين مسغانا لالله يغباو يا علامات جيتا لهنو الرحمن الرحيم اجيجي بتام روحرو بتام ازاغ مالك يوم الدين يفردوك ان بالبيت لهنو اياك نعبد واياك نستعين انتن بتشا نغزالن አንተንም ብቻ እርዳታን እንለምናለን። ኢህዲና ሲራጣል ሙስተቂም ቀጥተኛውን መንገድ ምራን። የነዚያን ብልክላቸውን በእነርሱ ላይ ያልተቆጣባቸውና ያልተሳሳቱትንም ሰዎች መንገድ ምራን በሉ።